ሰላም፣ እንዴት ናችሁ? አለው እግዚአብሔር ይመስገን። ሰላማችሁ ብዛ በያላችሁበት እያልኩኝ ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። ብዙ ጊዜ ለመስራት እያሰብኩ የእውነት አልሰራውም እና መስራት በጣም የምፈልገው ቪዲዮ ነበረ። እንግዲህ በፎቶ ላይ እየተጠቀምኳት የምታዩዋት ቢሊነሯ ገበሬ በረከት ወርቁ አደራ ትባላለች። ብዙ ሰው ያውቃታል በስራዋ በታታሪነቷ በጣም ብዙ ሰው ያውቃታል። እንዲሁም ባለፈው በሰይፍ ሾውም ቀርባ ነበር እና አቅርቧት ነበር ያለችውንም ሰምተናል ማለት ነው። ስለ ስራዋ ጉዳይ ከመጀመሪያ እስከ መጨረሻ፣ ወደ ግብርና መግባት ያስፈልጋት ያነሳሳበት ምክንያት ምን እንደሆነ በዝርዝር ስታስረዳ ነበር ለሰይፉ ማለት ነው። ገበሬ ለመሆን ከአየርላንድ ወደ እናት ሀገሯ የገባችው ይቺ በረከት ወርቁ ወለተ ውስጥ በ600 ሄክታር መሬት ላይ አትክልትና ፍራፍሬዎችን እያመረተች ትገኛለች። ራሷን ታታሪ ገበሬ በረከት ብላ በመጥራት ትታወቃለች ማለት ነው። ግብርና እጅግ የተከበረ ሙያ መሆኑን የምታምነው ታታሪ ሰራተኛ እሱ ማለት ነው። ስለዚህ ይህንን እንድትሰራ ይህን የግብርና ስራ እንድትሰራ የገፋፋት ምክንያት የሆናት በረከት ወደ ግብርና የገባችው በአባቷ ምክንያት እንደሆነ ትናገራለች እሷ ማለት ነው። እንግዲህ አባቷ ክረምት ላይ በሚያርስ ሰዓት እንደዚህ እርሻ ቦታ በሚያርስ ሰዓት እሷም ክረምት ላይ አብራ የምታሳልፈው ከአባቷ ጋር ነበረ ማለት ነው። እርሻ ቦታዎችን እያረሰች ማለት ነው። ኢትዮጵያ መታ እርሻ ከመጀመሯ በፊት ነዋሪነቷ አየርላንድ ነበር የምትኖረው ማለት ነው። አሁን ላይ የሶስት ልጆች እናት የሆነችው በረከት ተወልዳ ያደገችውም ሀዋሳ ነው። ታታሪ ገበሬዋ ከመንግስት ሰራተኛ ቤተሰብ ነው የተወለደችው እና በጣም ብዙ ነገሮችን ስታካፍል ነበር እና ብዙ እንደውም በምትሰራቸው ስራዎች ለምሳሌ ቲማቲም ታመርታለች፣ ብዙ ፍራፍሬዎችን ታመርታለች። ቲማቲም እያመረተች በቅናሽ ዋጋ ወደ አዲስ አበባ ታስልካለች፣ በቅናሽ ማለት ነው። እሷ እንኳን እንግዲህ አስቡት፣ እሷ በቅናሽ አስተምና ወደ አዲስ አበባ የምትልከው እንግዲህ ለኢትዮጵያ ሕዝብ እንዲዳረስ ነው። ግን አዲስ አበባ ከደረሰ በኋላ በሁለት እጥፍ ወይም በሶስት እጥፍ እንደሚሸጥ በሰይፉ ሾው ተናግራ በጣም አዝኛለሁ ብላለች። ምክንያቱም እሷ እንኳን ይች ታታሪ ገበሬዋ በእንደዚህ አይነት ሁኔታ ውስጥ እያመረተች የህብረተሰቡን ችግር ታሳቢነት በማድረግ ቅናሽ አድርጋ ወደ ገበያ ወይም ወደሚፈለገው ለማድረስ ባደረገችበት ሰዓት እነሱ ግን ከተረከቡ በኋላ በሶስት እጥፍ ታምነው እንደሚሸጡ ስሰማ እጅግ አዝኛለሁ፣ ይሄ ለምን ይሆናል ብላለች ማለት ነው። ስለዚህ በጣም ብዙ ቦታዎችን እንደምትሰራ፣ ብዙ አካባቢዎች እንደምትሰራ፣ በክረምትም በበጋም እንደምትሰራ እና ውጤታማም እንደሆነች ይህንን ስራ ለመስራት እንግዲህ ከከተማ ወጥቶ ወደ ገጠር ገብቶ ይህን ስራ መስራት ማለት የእውነት በጣም እጅግ የሚያስመሰግንና የሚያስደንቅ ነው። እኔ ሁሌም ነው የምከታተላትና ደግሞ በስራዎቿ ላይ ብዙ አጋጣሚዎች ያጋጥሙታል። ለምሳሌ ባለፈው ጎርፍ ወስዶባት ነበረ ቲማቲም መሰለኝ እና ቲማቲም እንዲሁም ደግሞ አንድ የሰብል አይነትም ወስዶባታል፣ ማዕበል መጥቶ ማለት ነው። ይሄ ሲመጣባት ወይም ይሄ ሲያጋጥማት ምንም ተስፋ ሳትቆርጥ አሁንም ሌላ ቦታ በተመሳሳይ ቦታ ያንኑ ዘር እንደተካች እና እያመረተች እንዳለች ለህብረተሰቡ እንደምታደርስ እንግዲህ አሁን ብዙ ባለሀብቶች እሷን መሰል በዚህ ስራ ቢሰማሩና እንደዚህ ማምረት ቢችሉ ስንት ያልተመረተበት ቦታ ገጠራማ ቦታ በጣም ብዙ አለ። ለምሳሌ አንዳንድ ገበሬዎች አሁን ከአቅማቸው አንጻር ለምሳሌ የሚጠቀሙበት የእርሻ ማቴሪያሉ ወይም በሬ እንደዚህ ላይኖራቸው ይችላል እና እነሱን አሁን እንደዚህ ሀብታም ሰው የሆነ እነሱንም እያገዘ ለእነሱም ደህና ምርት በማስገኘት ለህብረተሰቡም ያለውን የኑሮ ውድነት ለመቀነስ
ከሷ መማር አለባቸው ባለሀብቶቹ ማለት ነው። ብር ባንክ ቤት ውስጥ እያከማችሁ ወይም ልጆቻቸውን በውድ እንዲህ ከኢትዮጵያ ውጭ በማስተማር ብዙ ሀብታሞች አሉ፣ ግን ለኢትዮጵያ ምንም ኢትዮጵያን የማያስቡ ማለት ነው። ለራስና ለራስ ብቻ የሚያስቡ ማለት ነው። ስለዚህ እኔ እውነት ለመናገር እስኪ በዚሁ አጋጣሚ ማለት ነው አረብ ሀገር የምትኖሩ ጓደኞቼ፣ ሴት ጓደኞቼ ማለት ነው፣ እንግዲህ ወንዶቹንም ሊጨምር ይችላል፣ ግን በተለይ ሴት ጓደኞቼ እናንተ ኢትዮጵያ ስገቡ ምን ለመስራት አስባችኋል? እሷ እንግዲህ አሁን ምን ከመሰለ ከተማ ነው ወጥታ እዚህ አገር ብሎታ ግብርና እርሻን እየራሷ እያሳረች እያመረተች ለብዙ ኢትዮጵያኖችን እያካፈለች ያለችው እና አሁን ኢትዮጵያ ውስጥ ወይም አዲስ አበባ ውስጥ ከሚሸጠው እንትን የገበያ ለምሳሌ አንድ ኪሎ ቲማቲም ስንት እንደሚሸጥ፣ አንድ ኪሎ ሽንኩርት ስንት እንደሚሸጥ ታውቃላችሁ። እሷ የምታስረክባቸው በጣም ዝቅ ባለ ዋጋ ነው፣ ተምና ማለት ነው። ግን አዲስ አበባ ከደረሰ ወይም መድረስ ካለበት ከተማ ከደረሰ በኋላ ከእሷ የተረከቡ ሰዎች በሁለት እጥፍ እንደሚሸጡት ተናግራለች። ይሄ በጣም አሳዝኖኛል። ምን ለማለት ነው? እኔ እኮ በርካሽ ወይም በቅናሽ ያስረከብኩት የህብረተሰቡን የኑሮ ውድነት ለመቀነስ ለማቃለል ነው ብላለች። እንግዲህ ይቺ እህታችን በጣም የምትደነቅና የምትበረታታ ነች። ከከተማ ወጥቶ እንደዚህ አገር ቤት ሄዶ እንዲህ አይነት ስራ መስራት ማለት ልበ ሙሉነት ነው። ሰይፉ ራሱ በጣም ገርሞት ነው በደንብ ሲያጣራ የነበረና ሲጠይቃት ነበረና በደቡብ ሱዳን መከላከያ ውስጥ ሰርታለች። በሀገሪቱም ምክር ቤት መዝገብ ቤትም አገልግላለች። ይችው ማለት ነው እህታችን በኡጋንዳ ከአቪዬሽን ዩኒቨርሲቲ ህግ እየተማረች በኡጋንዳና በደቡብ ሱዳን መከላከያ ለሰባት አመት እየተመላለሰች ሰርታለች። በጣም ጎበዝ ናት። የእውነት እኔ እንጃ ቃል የለኝም ማለት ነው። እንደ ሁሉም ሰው ስራ ይሰራል፣ ነጋዴም ይሆናል፣ እንዴት ነው የተለያየ የስራ መስክ ይከፍታል። ከተማ ገብቶ ወፍጮ ቤት ሊከፍት ይችላል፣ ቡና ቤት ሊከፍት ይችላል፣ ምግብ ቤት፣ ሆቴሎች። ሀብታሞች እንደዚህ ነገር ነው የሚሰሩት እንጂ ገጠር ሄደው የገጠር መሬትን በማልማት እንደዚህ አይነት አዝመራ አዝምሮ ለህብረተሰቡ ካለው ላይ የኑሮ ውድነቱ ወይም አሁን ገበያው ላይ በጣም ውድ ነው የሚሸጡት ነገሮች እና ከነሱ ዝቅ አድርጋ እሷ ለህብረተሰቡ ስታካፍል፣ እኛ ግን ነጋዴ የተባል ነው በሁለት እጥፍ ስንሸጥ ትርፍ ለማግኘት ብለን ያሳዝናል። እሷም በጣም አዝኛለሁ ብላለች። እሷን ግን በጣም እጅግ የኢትዮጵያ ህዝብ ሊያመሰግናት እና ሊያደንቃት ይገባል ማለት ነው። ብዙ አጋጣሚዎች አጋጥመዋታል። በምትሰራበት ጊዜ እንደዚሁ ጎርፍ እህል ይወስድባታል፣ ድርቅም አለ፣ ትርፍ እንዳለ መክሰርም አለ ብላለች። በምከስርበት ሰዓትም እኔ ተስፋ አልቆርጥም፣ አሁንም ሌላ አጋጣሚ እጠቀማለሁ ብላለች። ይሄ ነው በቃ የጽናቷ ጥግ ማለት ነው። እንደገና ደግሞ በምሰራበት ጊዜ ሰራተኞቿን የተወሰነ ሰውም መብረቅ እንደመታባት እና እንደሞቱ ያው ለቤተሰብም እነዛን የሞቱንም ሁኔታውን በማስረዳት እንትን ብላለች። አንቺ ምን ታረጊ ከእግዚአብሔር ነው የሚል መልስ ነው የሰጧት። እውነት ነው፣ ያው መብረቅ ነው የገደለባት ማለት ነው፣ እየሰሩ እያሉ ሰራተኞች ማለት ነው። እና ማታመርተው የላትም፣ ማታመርተው ፍራፍሬ የላትም። ሙዝ ታመርታለች፣ ፓፓያ እንዳለ ማለት ነው። በጣም ብዙ ነው የምታመርተው። ታዲያ ለዚች በጣም ድጋፍ ያስፈልጋታል ማለት ነው። ድጋፍ ማለት ሜቢ በገቢ ምንጭ ሊሆን ይችላል። መንግስት የበለጠ ቢያግዛት አሁን እሷን በጣም ብዙ ብዙ የብዙ ህብረተሰብን ችግር ትሸፍናለች ማለት ነው። ምክንያቱም እሷ እንኳን አሁን ካለው የኑሮ ውድነት ወይም የገበያው እንትን እያሻቀበ መሄድ፣ የእቃዎቹ መወደድ፣ እሱን አስተያየት በማድረግ ስታስረክብ በጣም በቅናሽ ነው ለህብረተሰቡ እንዲደርስ እያለች በተመን ተመና የምታስረክበውና ግን ተረካቢዎቹ ደግሞ እንደዚህ በውድ
መሸጣቸው ለእናንተ መልእክት አስተላልፋለች፣ እሷ ራሷ ማለት ነው። እና እጅግ በጣም የምትደነቅ የምትመሰገን፣ ቀጥይበት፣ በርች፣ በጣም ጎበዝና አድናቂሽ ነኝ የእውነት።